የአርትስ ወክ ተመልካቾች አሁን ቆይታ ያደረግን ያለ ነው ከዶክተር መንበር አክሊሉ ጋር ነው። ዶክተር መንበር አክሊሉ በጎ አድራጊናት የሬስቶራንት ባለቤትም እና ባለሙያም ነበረች። እንግዲህ አሜሪካን ሀገር ውስጥ በአሁን ሰዓት ደግሞ ትንሽ ተወት አድርገዋለች። እንግዲህ የጫጉላ ሽርሽር ላይ ናት ማለት ይቻላል። ወደ ጫጉላ ሽርሽሩ ከመሄዳችን በፊት ጫጉላ ሽርሽሩ ደብረ ማርቆስ ብቻሽን ነው እንጂ ወደዛ ከመሄዳችን በፊት ግን ሰዎች ሁሉ የማይረሱሽ ደግሞ ሌላ ትልልቅ ውለታዎችም አሉ። እንዲህ አይነት አጋጣሚዎች ናቸው አስታውሳለሁ። እኔና አንቺ የተገናኘን የነበረው ዝም ብዬ ኢንተርኔት ላይ ነበረ። የሬስቶራንት ባለቤት ሳሉቴ ኢቪታ ሬስቶራንት ተንጣለለው ባህር ዳር ላይ የነበረሽ ሆቴል በጎ አድራጎት ታረጊ ነበረ። በጣም ሪችመንድ አካባቢ በጣም ዝነኛ ነሽ፣ ብዙ ነገሮችን ትሰሪ ነበር። ስለሱም ታጫውችናለሽ። ያ ሬስቶራንት እንግዲህ ላንድ ሎርዱ ወይም የቤቱ የቦታው ባለቤት እሱም ያን እንግዲህ ወይ ልቀቁልኝም አይነት ነገር አለ፣ ይፍረስም ተባለ። ከዛ እንዴት ተብሎ ሰላማዊ ሰልፍ ወጣ አይደለም። እኔ በአጋጣሚ እንግዲህ ነገሮች ሁሉ የተመቻቹ ናቸው፣ የሚሰካኩ ነገር ናቸው፣ መንገድ አለው እግዚአብሔር ሰው እንዲረዳ ሲፈልግ ማለት ነው። እና በአጋጣሚ እሱን አየሁና እንዴ ማነች ኢትዮጵያዊት እንደዚህ የከተማው ከንቲባ ወጥቶ ሬስቶራንትሽ በር ላይ ንግግር ያደርጋል? አንቺ ቴንኪዩ ትያለሽ፣ አመሰግናለሽ። ሰዎች መፈክር ይዘው መንቢ እያሉ ይወጣሉ። እንዴ ማናት አልኩኝ። እና በዛ ምክንያት ነው እንግዲህ የጠየኩሽና እንዴት አንቺን ፍለጋ እንደሄድኩኝ እሱ ጋር እንደርስበታለን። እዚህ ድረስ ያለውን እስቲ ሳሉቴ ኢቪታ ሬስቶራንት ወደዛ የወሰደሽን መንገድ፣ በደብረ ማርቆስ አዲስ አበባ ወሰደሽ፣ ከአዲስ አበባ ከትምህርት ቤትሽ ደግሞ ራስ ቲያትር ገባሽ። እንደዚህ እስቲ እነሱ መንገዶቹን ጠቅላላ ከአዲስ አበባ ህይወትሽ ጀምረሽ እስቲ አጫውችን። ከደብረ ማርቆስ አዲስ አበባ ሄድኩኝ፣ ምክንያቱም ወንድሜ ያሳድግሻለሁ አለኝ። እኔ ያሳድጋታለሁ፣ ትምጣ እዚህ ትማራለኝ። ሄድኩኝ አዲስ አበባ ትምህርት ቤት ገባሁ። እሱ ወንድ ላጤ ነው፣ አስቸግሬዋለሁ አስቸግረዋለሁኝ። አክቹዋሊ ከጎጃም እንኳን ከሄድኩኝ በኋላ ትንሽ ረጋ ብዬ ነበረ። ትምህርቴን ስጨርስ ቲያትረኛ መሆን እፈልጋለሁ ብዬ በቃ ስለ ቲያትር መማር እፈልጋለሁ አልኩኝ እና ከእሱ በስተጀርባ ነበር የማደርገው። ምክንያቱም ቲያትረኛ መሆን ትዝ ይለኛል፣ እናታችን መቃብር ውስጥ ትገላበጣለች አንቺ ቲያትረኛ ከሆንሽ ምናምን ይለኝ ነበር። እኔ ግን ፍላጎቴ ስለሆነ እዛ ገባሁ። ከዛ ተቀጥሬ እየሰራሁኝ እያለ ያው ከልጅ አባቴ ጋር ተዋወቅን። እሱም ደግሞ ዳይሬክተር ነበር፣ ፕሮዲውሰር ነበረ፣ ደራሲም ነበረ፣ አክት የሚያደርግ ነበረ። ከዛ ወደ ጣሊያን ሀገር በስኮላርሽፕ ሲሄድ ነይ ሲለኝ ተነስቼ ሄድኩኝ። ያው ብዙ ምልክቶችን ባለማዳመጤ ይደበድበኝ ነበር፣ ያቃጥለኝ ነበረ፣ ብዙ ነገሮች ያደርስብኝ ነበር እና እሱን ሁሉ ኢግኖር አድርጌ ተነስቼ ጣሊያን ሀገር ገባሁ። ስለምወድሽ እኮ ነው። በነገራችን ላይ ልጄ ከተመረቀ በኋላ እንትን ዩኒቨርሲቲ ከተመረቀ በኋላ ካላገኘሁት ብሎ አገኘው እና እናቴን እንደዚህ አድርጋታል፣ እናቴን ጎድታታል፣ እንደዚህ በሲጋር አቃጥላታል ምናምን ሲጠይቀው፣ ታዲያ ምንድን ነው ልጆች ነበርን አንደኛ፣ ሁለተኛ ነገር ደግሞ ኢትዮጵያ ውስጥ ምንድን ነው ነውር አይደለም ሚስትን መደብደብ፣ እንደዛ ነው ያለው። እና ለልጄ ከባድ ነገር ነበረ እንደዛ አይነት መልስ ማግኘት። ከዛም ጣሊያን ሀገር ገብቼ ከእሱ ጋር በጣም በደሉ እየበዛብኝ ሲወጣ እየደበኩኝ እና ጸደን እንደሚያደርጉት እየደበኩኝ ፊቴ በልዞ ሲወጣ ምንድን ነው እንትን በር ገጭቶኝ ነው በጨለማ እንትን ብዬ ነው እያልኩኝ ቲያትር ቤት እንኳን እያለሁኝ አፍንጫዬን ሰብሮኝ ከመድረክ ላይ ወድቄ ነው ያልኩት። እህቴ ስትጠይቀኝ ምን ሆነች ነው ስትለኝ ከመድረክ ላይ በጨለማ ወድቄ ነው፣ እሱ ግን አፍንጫዬን ሰብሮኝ ነው እና አይኔ ጥቁር መነጽር ያደረገ ነበር የሚመስለው። አንድ ወር ነው ስራ ያልገባሁት እና ያንን ሁሉ እንዳላየ እያየሁኝ ወጥቼ ጣሊያን ሀገር ገብቼ ሲደበድበኝ መቋቋም አልቻልኩም። ቋንቋውን አልችልም፣ ወረቀት የለኝም። ያስፈራራኝ ነበረ። አገርሽ መልስሻለሁ ይለኝ ነበር። እኔ ደግሞ ሀገሬ መመለስ አልፈለግኩም፣ ምክንያቱም እፍረት ነው ለእኔ። ከቲያትር ቤት ልማር ነው ብዬ ነው የወጣሁት እና እንዴት ነው ባዶ እጄን ያለ እውቀት ያለ ገንዘብ የምመጣው? እና ያ መደብደቡን መበደሉን በሲጋራ ፊቴን ያቃጥለኝ ነበር፣ ጀርባዬን ያቃጥለኝ ነበር። ብዙ ነገር ነበር የሚያደርስብኝ ነበረው እና የመጨረሻ ለወጣበት በቃ የወሰንኩበት እንትን ምንድን ነው ራስሽን በራስሽ ቀጥተሽ ጠብቂኛል። ምን ማለት ነው? ይታይሽ እንግዲህ እርጉዝ ነኝ፣ 9 ወሬ ነው። በየቀኑ መደብደቡን ምኑን ለምጄዋለሁ እና ራስሽን በራስሽ ቀጥተሽ ጠብቂ ሲለኝ ምን ማለት ነው? ለሁለት ቀን አልመጣም፣ ስመለስ ግን ጥርስሽን አውልቀሽ ጠብቂኝ ያለኝ። እንዴት? በቃ ጥርስሽን የሁለቱን ጥርስሽን ሰብረሽ ጠብቂኝ፣ አውልቀሽ ጠብቂኝ፣ ከዛ በኋላ ሰላማዊ ኑሮ ነው እንኖራለን። እንደዚህ ነው ያለኝ።
ግራ ገባኝ። እሺ አልኩኝ፣ ወጣ ሄደ። ራሴን በራሴ ማ ፍቅር ምልክት የምትወጂኝ ከሆነ ወደድሽ ያ እና የምትወጂኝ ከሆነ በቃ ጥርስሽን አውልቀሽ ጠብቂ፣ ከዛ በስምምነት እንኖራለን። ታዲያ በውስጤ ከሄደ በኋላ ራሴን በራሴ ሰላም ለማግኘት በቀን በቀን ላለመደብደብ ጥርስ ማውለቅ ምን ይከብዳል? በቃ ዋጋ ሁለት ጥርስ ቀላል ነው ለመክፈል በሰላም ለመኖር ከአንድ ሰው ጋር የሚለው ደረጃ ላይ ደርሼ ነበረ። የዛን ቀን ማለት ነው እና ከራሴ ጋር እጣላ ነበር። እንዴት ነው ላድርገው አላድርገው? ደግሞስ ላድርገውስ ብዬ ብል እንዴት ነው የማድርገው? እና ራሴን በመስታወት አያለሁኝ። በቃ እንዴት ነው ይሄ ጥርስ እንዴት ነው የማወልቀው? በቃ ግራ ነው የሚገባሽ። ማታቂው ሀገር፣ ማታቂው ቋንቋ፣ ዘመድ የለኝ፣ ጓደኛ የለኝ፣ አንድ ሰው የለኝ፣ እርጉዝ ነኝ እና ያለኝን ሁሉ ማድረግ አለብኝ። መጨረሻ ላይ ነው አላደርገውም፣ ይመጣውን እቀበላለሁ ብዬ ወጥቼ ሄድኩኝ። በዛ መካከል ትዝ የሚለኝ በልጅነቴ ነው ጥርሴን የተነቀስኩት እና እናቴ በቃ ያማል ጥርስ መነቀስ እና ጥርስሽን ተነቀሺ፣ ጥርስ ነቃሿ ደግሞ አቤት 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 ጥርስሽን አሁን ወደፊት ባል እንዴት አይነት ባል እንደምታገኝ ባልሽ ይወድሻል በፈገግታሽ በምናምን እያሉኝ ነበረ የነቅሱኝ የነበረው። ያ ሁሉ ትዝ አለኝ። ያ ነው ወይ ለዚህ አደረሰኝ? ስለዚህ ማውለቅ የለብኝም ጥርሴን። በቃ መጨረሻ ብዬ እሱ በዚህ ሲወጣ እኔ በጓሮ ላጥ ብዬ ወጣሁ። ወጣሁኝ፣ የምሄድበትን ቦታ አላውቅም፣ ገንዘብ የለኝም፣ እርጉዝ ነኝ፣ ልወልድ ስድስት ቀን ቀርቶኛል እና አንድ ካቶሊክ ቸርች ጋር በቃ ቁጭ አልኩ በረንዳ ላይ እና እየመሸ መጣ። ኦክቶብር ነው፣ ይነፍሳል፣ ይበርደና አሁን ፍርሃት ያዘኝ። ኧረ ብመለስ ይሻላል፣ ልቀመጥ፣ ልሂድ፣ ምን ልበል ስል አንድ ቄስ ወጣ። ሲወጣ ሰውም እንደሆነ አላውቅም፣ ትዝ የሚለኝ ያ ጥቁር ጫማ እስካሁን ድረስ እንዲህ ብዬ ነው ቁጭ ያልኩት እና ጥቁር ጫማ በቃ ሻይን የሚያደርግ የሚያንጸባርቅ ቀናስ ብዬ ሳየው ልብሱን የለበሰ ቄስ ነው እና ሲኞራ አለኝ። አቤት አልኩኝ። ትንሽ ጣለልኝ እችላለሁኝ፣ በጣም በጣም ትንሽ እና ሲያናግረኝ ኢትዮጵያዊ ነሽ አለኝ። አሁ ስለ አማርኛ እችላለሁ ሚሽነሪ ነበርኩ ኢትዮጵያ ውስጥ አለኝ። እሺ አነጋገረኝ። ምንድን ነው ሲለኝ እንዴ እርጉዝ ነሽ አለኝ። አዎ ነነገርኩት በአማርኛ ማለት ነው። ነይ ግቢ አለኝ። አስገባኝ። ወዲያው ደዋወለ፣ መጠለያ ተገኘልኝ። መጠለያ ውስጥ ገባሁ፣ ማደር ተሬሳ የከፈተችው የድሆች መጠለያ ውስጥ ተቀበሉኝ። በስድስት ቀን ይዛ ወለድኩ። ሶስት ወር ቆይቼ በሶስት ወሬ ስራ አገኘሁኝ። ያ የጨዋታ ጸባይ ሁሉ ጠፍቷል፣ ተቀይሯል። መጠለያ ውስጥ በጣም ስነ ስርዓት ይዤ ነው እንትን የምለው። መነኩሶች ወደዱኝ። ከዛ ስራ ሰራተኛ የሚፈልጉ ሀብታሞች ሲመጡ የመጀመሪያው ተመራጭ ላይ ነበርኩኝ። ገባሁ፣ ተቀጠርኩ ከነ ልጄ ሰው ቤት በሰራተኛነት እና በቃ ቤት ታጸጃለሽ፣ መጠጥ ቤት ታጸጃለሽ፣ ልብስ ተኩሻለሽ፣ ታጥቢያለሽ፣ ደንበኛ በቃ ሰራተኛ ተቀጠርኩ። ደስ ብሎኝ ነው ከመጠለያ ሺ በሺ ይሻላል፣ ሰርቶ መኖሩንም ደግሞ እኔ ስለምወድ ተቀጠርኩ። ልጄን አሳደግ ከአሜሪካን ሀገር በ11 ዓመቱ በቃ አዲስ ህይወት እፈልጋለሁ ብዬ ሄድኩኝ። አሜሪካን ሀገር ገብቼ የሆነ ሰው የሰው መገናኛው በጣም የሚገርም ነው። ከሮም ወደ ጣሊያን ነገር ወደ አሜሪካን ሀገር ይዘሽ ሂጂ ብሎ አንድ ባክስ ይሰጠኛል እና ያንን ባክስ ለዚህ ይሰጠዋለሁ ለሰውዬ እና ስላመጣሽልኝ ቴንኪ ራስ ላውጣሽ ይለኛል። ኦኬ አልኩኝ። ጣሊያንኛ ይናገራል፣ የሮም ሰው ነው። ራት ይዞኝ ወጣ፣ ራይቱ ይዞኝ እዚህ ሬስቶራንት ወሰደኝ፣ አሁን ሳሉት የሚባለው። ስገባ ጠቅላላ ማናጀሮቹ ጀነራል ማናጀሮቹ በሙሉ ጣሊያኖች ናቸው። ጣሊያንኛ የምናገር አልመሰላቸው። ከዛ እንትን ሲል የማን ዚሁ እንደምን ምናምን ዋው ዛሬ ደግሞ ምናምን አሉት። ይሄ ጣሊያን ጸባይ ነው። ደነገጠ ሰውዬው። በቃ ላበላብ እንዲያረ ጣሊያንኛ ትናገራለችው ካችሁ ምናምን አላቸው። ከዛ ወደ እነሱ ጋር ጣጋልኩና መቼም እንዲህ አይነት አነጋገር እናታችሁ ቤት አልተማራችሁም፣ ከመንገድ ላይ የለቀማችሁት ነው አልኳቸው በጣሊያንኛ። ኧረ ምናምን አሉ፣ ተደነቁ እንዴት እንደምናገር። ወዲያው ስራ ትፈልጊያለሽ ብለው ጠየቁኝ። ግራ ገባኝ። ኦኬ 7 ብር በሰዓት ስልክ ታነሻለሽ፣ ሰው ታስቀምጫለሽ፣ ሆስተስነት ተቀጠሪ። በስማም በደስታ ተቀጠርኩ። ያው አክትረስነቱን በውስጤ ስላለ በስራ ህዝቡ መደሰት ጀመረ። እኔ ደግሞ በጣም ከመጥፎ መንገድ ላይ የመጣሁኝ ስለሆንኩኝ ስራ አይከብደኝም፣
እንዴት ነው ሰው ቆሞ ስልክ ያነሳ ብቻ ገንዘብ የሚከፈለው? መሬቱን ወለውላሉ፣ መስኮቱን ወለውላሉ። ማን አድርገው ነገር አልነበረብኝ። እና በሩቁ የሚያዩኝ ሰዎች አለቃዬም እኔም ያ 7 ብር በትንሽ ጊዜ ውስጥ 11 ብር 12 ብር ምናምን እያለ ሄደ። ወዲያው ማናጀር አሲስታንት ማናጀር ሬስቶራንቱ ለሽያጭ ሲቀርብ አንድ በጎ አድራጊ ብር አበድረኝ ገዛሁት። እሱ ደግሞ እሱም ራሱን የቻለ ታሪክ አለው። እሱም ደግሞ ራሱን የቻለ ታሪክ አለው። አዎ እሱን ሽያጭ ተብሎ ሌላ ስራ መፈለግ ጀመርኩ። አሁን በዛን ሰዓት መኖሪያ ፈቃድ አለኝ፣ ሁሉ ነገር አለኝ። ሳርግ ምን ቢንዲ አንቺን አሁን ልናጣ ነው ምናምን የሚሉኝ ጣሊያኖች አሉ። ከስተመሮች? አዎ ከስተመሮች። አዎ እንዴት በቃ አሁን ምን ይሻላል? እኔ ሌላ ስራ ገባለሁኝ ወይም ደግሞ ይሄንን ሬስቶራንት የሚገዛው ሰው ከወደደኝ እዚህ እሰራለሁ ምናምን ስላቸው፣ አንዱ ሀብታም ነው መንቢ፣ እንዴት እንደምትሰሪ ያየሁሽ፣ ጠንካራ ሰራተኛ ነሽ፣ አቀባበልሽ፣ ፈገግታሽ፣ ሁሉ ነገር እኔ አበድርሻለሁ እና ይህን ቤት እንድትገዥ እፈልጋለሁ አለ። ኧረ እኔ አልፈልግም አልኩኝ። እንዴት ተደርጎ እኔ ጫማና ሸሚዝ ነው መግዛት የማውቀው፣ እንዴት ተደርጎ ነው ቢዝነስ የምገዛው? እኔ አልችልም ስለው አማካሪ እሰጥሻለሁ። እኔም እንዳንቺ በባዶ እግሬን የመጣሁት እዚች ሀገር እና ካለኝ በረከት ለሌሎቹ ልስጥ። እሺ አበደረኝ። $500,000 ያ $500,000 ማለት ነው። አበደረኝ። በአምስት ዓመት ትከፍያለሽ አለኝ። ስትከፊ ግን 6% ኢንተረስት ትከፍያለሽ፣ ለአንቺም ጥሩ ነው፣ ኃላፊነት ይሰማሻል አለኝ። ኦኬ አልኩኝ። 6% ኢንተረስት እየከፈልኩኝ ለአምስት ዓመት እንድከፍለው ግን አይሽ፣ እግዚአብሔር አንድ ጊዜ በሩን ሲከፍት ገርበብ አድርጎ አይደለም የሚተወው፣ በደንብ ነው የሚከፍትልሽ። ግን ያ በር እስከሚከፈት ድረስ ደግሞ ትዕግስት እንዲኖርሽ ያስፈልጋል። ያንን የአምስት ዓመት ዕዳ በ11 ውስጥ ከፍዬ ጨረስኩት። እና ልክ ከፍዬ እንደጨረስኩት ሰውዬው ታመመ ያበደረኝ። እና እንዴት ነው እንዴት ብዬ ነው ቴንኪው የምልህ እንዴት ብዬ ነው የማመሰግንህ ብዬ ስለው ከፍለሽኛል አለኝ። አይ እንደው በቃ ንገረኝ እንዴት ብዬ ስለው ወል እንዳመሰግንሽ ከፈለግሽ ልክ እኔ እንደረዳሁሽ የሌላቸውን እንደምወርድሽ የመጣሽበትን እንዳትረሽ እኔ እንዳቋቋምኩሽ የተቸገሩትን አለሁላቸው በይ። ይሄን ካደረግሽ ብጥፍ ድርብ አድርገሽ ከፈልሽኝ ነው የምለው አለኝ። ቃል እገባለሁ አልኩኝ። ከዛ በቃ እግዚአብሔር ይመስገን በስራውም እያደገ ምን እያለ ሲሄድ የመጀመሪያ ያደረግኩት ነገር እዳይን ከከፈልኩ በኋላ ሆምለሶችን መንገድ አዳሪዎችን እየሰበሰብኩኝ በአመት አንድ ጊዜ እራት አበላለሁ። Most days, Lion Cooks at Salute Restaurante are preparing Italian fare. But they're also prepping for a holiday feast. We are serving traditional Thanksgiving dinner. And they're ready to feed an army. 1,300 people. Owner Menbere Aklilu says the homeless Thanksgiving guests here will dine on white tablecloths. Isn't that a buffet? We serve them. For her, it's all about dining with dignity. Well, I care about them because I was one of them. 1984, I was a homeless. Back then, she was homeless and pregnant. Now she's able to help restore hope. I know the feeling. I know when somebody think about you, it feels good. Salute is one of Richmond's 8 options for free turkey dinners. The Bay Area Rescue Mission is another. Every night in the Bay Area, the counties that touch the Bay Area, there's over 30,000 people that are homeless. I didn't have a place to go. Jesus Perez has been here since September. I was addicted to meth, yes, to one point in my life it got out of control. Today he was helping put together the meal he and others will enjoy tomorrow. I do get emotional at this moment. It's kind of sad for me because I do miss my family, but at the same time I'm finding out this journey of mine, I'm finding new people, new connections. It's good to be optimistic. Thank you. When it's so easy to be sad, but it helps when your dinner is served with dignity. In a restaurant, ማታ ዝንዘጋ ስንል ገብቶ እንደማንኛውም ደንበኛ እንደማንኛውም ከስተመር እራት ሳይበላ ይወጣ ሆምለስ የለም። ልክ ልንዘጋ ስል ሰዓቱን ያውቁታል፣ ይመጣሉ። ሲመጡ ብርድ ስለሆነ ውጪ ቁጭ በሉ ብለን ባርቴንደሩ ራሱ ዌይተሮቹ ራሳቸው ምን መጥቷል ከሌ ከሌ ያምቋቋቸዋል በስማቸው አብልተን ወጥተው ይሄዳሉ። ቢያንስ አንድን ሰው መልካም ስሜት እንዲያድርበት አድርጌ ያሳለፍኩት ምሽት አለ ብዬ አምናለሁ። ከዛ ደግሞ ፖሊሶች ጋር ፖሊስ ጠባቂ ነው። ፖሊስ ለእኔ
እንግዳው እኔ ነኝ የመጀመሪያዋ በፖሊሶች ተጠቅቻለሁ ብዬ እናቴ የተገደለች በዛ ነው መነሳት ያለብኝ። እነሱንም ቢሆን ደግሞ ድርጅታቸው የሚረዱት እንዳይቋረጥ ወጣቶች እንዲያሰባስቡ ፓል የሚባል የሪችመንድ የወታደሮች እንትና ድርጅት አለ ወጣቶች የሚረዱ ለእነሱም ደግሞ አለኋችሁ ምን ላድርግ ምን ልርዳ እያልኩኝ በአቅሜ አድርጌያለሁ። ያንን ባደረግ ቁጥር የሚመጣብኝ ያ ሰው ነው። እኔ ይህን እንዳደርግ ምክንያት የሆነኝ መጀመሪያ ያበደረኝ መጀመሪያ ብር የከፈተልኝ ሰው ነው። እኔ ለሱ ዛሬ በህይወት እንዲኖር አንድ ልብ ተሰንጥቆ ግማሹ መስጠት አለብሽ ይባል ሰከንድ አይፈጅብኝ ሰከንድ አይፈጅብኝ። ታሞ ተኝቶ ካንሰር ይዞት አሁን አልሞተም እግዚአብሔር ይመስገን 86 ዓመቱ ነው ብታየው 50 ዓመት ነው የሚመስለው። ምን ላድርግልህ ምን ልስጥህ አይን ልስጥህ ኩላሊት ልስጥህ ብዬ ስለው ነው አይንሽንም ኩላሊትሽም ለራስሽ ያሹ ለኔም እንድትሰጭ የምፈልገው ልክ እንደረዳውሽ ሌሎች ንርጭ አለ። ያው እንደምታቂው በዛ ምክንያት ነው ሴቶችንም ለረዳ ተነሳሁበት። ብቻቸውን የሚያሳድጉ እናቶችን በልዩ እንክብካቤ ግብዣ ታደርጊያለሽ አይደለ? ማዘርስ ዴይ ነው። ሌላ በጣም ብዙ ስሜት አለኝ። አንድ እናቴ ስለሌለች እናት ብትኖር ይኖር የምልበት ቀን ነው። በሌላ በኩል ደግሞ እኔ እናቴ የለችም ግን ከላይ ያያየችኝ ትደሰታለች በምሰራው ስራ በማደርገው ነገር እምልበት ቀን ነው። ሌላው ደግሞ ልጅ በማዘርስ ዴይ መጀመሪያ በ16 ዓመቱ የጣሊያን ሱቅ ተቀጠረ አሜሪካ ነገር ማለት ነው። ጣሊያንኛ ስለሚችል የጣሊያን ሱቅ ውስጥ ተቀጠረ ፓስታ ምናምን የሚሸጥና ትርጉም እየተረጎመ የሚያስረዳ ለሰራተኞች 16 ዓመቱ ነው። እና ጣሊያን ሀገር አሜሪካ ሀገር ስንገባ በርጃችን ነው የገባነው። እና አንድ ጎረቤቴ ሳህን ሰጠችን ሶስት ሳህን አመኔ ትባላለች አሁን ነበር ፎርጌታ እና እሱ ብቻ ነው ያደንቀ አንዱን ታስች ሰበርኩት። እና ልጄ ቁጭ ብሎ 11 ነው በ11 ዓመቱ ነበር ሆምወርክ ይሰራል እና ምንድን ነው ቆሻለው አለ። አንዱን ሳህን ሰበርኩት ስለው ማም ያለን ሶስት ሳህን ነው አንዱን ሰበርሽው ሰው እንኳን ቢበጣ በመናቀር ከዛ በ16 ዓመቱ ስራ ሲቀጥር ለማዘርስ ዴይ ሱቅ ሄዶ 12 ሳህን ሜድን ኢትሊ የሚል በመጀመሪያ ገንዘቡ 12 ሳህን 12 ናፕኪን ገዝቶ ሃፒ ማዘርስ ዴይ አለኝ። ያ የመጀመሪያውም የመጨረሻውም ማዘርስ ዴይ ነው ብዬ ነው የማስበው። በቃ ከዛ በላይ ደስታ አይኖረኝም። አሁን ምልሽ አበባው ምንም ቢመጣ የዛን ቀን የሚሆንልኝ ነገር የለም። እና አሁን ነኝ እናቶች መስሪያ ቤት ውስጥ ብዙዎቹ ሬዘርቬሽን ሲይዙ ምን ሲሉ እነኚህ ችግረኛ እናቶች የሚያስታውሳቸው የለም። ከቤተሰብ ተባረዋል ምን ብለዋልና ልጃቸውን ይዘው በየመጠለያው ነው የሚኖሩት። እና እነሱን ምንድን ነው ማድረግ ያለብኝ? በቃ ጸጉር ቤት ሰዳቸውና ጸጉራቸውን ተሰርተው ጥፍራቸውን ተሰርተው የሚፈልገውን ነገር አድርጌ መስሪያ ቤት ሬስቶራንት መጥተው የሚፈልጉትን ነገር አዘው በክብር ምን ብለው ስጦታ ይዘው ወደ ቤታቸው እንዲሄዱ አደርጋለሁ። ያንን ማድረግ ደስታ የሚሰጠው ለኔ ነው ከነሱ የበለጠ። እኔ ነኝ የምደሰተው፣ ምክንያቱም እኔ አንደኛዋ ነበርኩ። ልጄን ይዤ መጠለያ ውስጥ ኖር ነበረ እና አልቃሻ ነኝ፣ ግን የደስታ እንባ ነው ብዙ ጊዜ የማለቅሰው ብዬ ነው እንትንም ብለው። ታንክስጊቪንግ ዴይም አለ አይደለ? የታንክስጊቪንግ ዴይ ደግሞ አባቶችንም እንደዚሁ አይቻለሁ። የጥርስ ሐኪም ይጠራል፣ ጥርሳቸውን ቼክ ይደረጋሉ። ሆምለሶችን ይጠሩና ጥርሳቸውን ቼክ ይደረጋሉ። ልብሶች፣ ክረምት ነው ብዙ ጊዜ በዛ ሰዓት፣ እዚህ ሙቀት ጓንት ልብሶች እንዲህ ይሰበሰባሉ። እንዲህ የሚደረጉ ነገሮችንም ነበሩ አይደለ? እና ሪችመንድ ባለፈው መጥቼ ነበር አይቻልና፣ መንገድ ላይ ስንሄድ መንቢ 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 ነው ሆምለሱ ሁሉ። አሁንም ድረስ ሁሉንም ነው እያቆምሽ፣ ዛሬ ደግሞ ምንድን የለበስከው? ሁሉንም ነው የምታውቂው፣ የከተማው ከንቲባ ነሽ ሁሉ እያልኩሽ ነበር። መስኮቶች ጋር ይመጣል፣ መንቢ መንቢ ነው ሁሉም ሰው የሚልሽ። እና ሆምለሶችን አንዳንድ ሰው መኪናው መስኮቱን ዘግቶ ምናምን ነው የሚሄደው፣ ሊፈራ ይችላል። እነሱም በፍቅር ነው የሚቀርቡሽ፣ አንቺም በፍቅርና በስስት ነው
የምታቅፊያቸው ሰላም የምትያቸው የምር ትኩረት ሰተሽ ነው የምጠይቂያቸው ስለ እያንዳንዱ ነገራቸው ማለት ነው። እና አሁንም አላቆምሽም ሱፕ ኪችን ትሄጃለሽ አይደለ? እስቲ በየዕለቱ ነው የምትሄጂው? እያንዳንዳችን በዚች ዓለም ላይ ስንኖር ኪራይ መክፈል አለብን። ለምትኖሪበት ዓለም ከመሞትሽ በፊት ኪራይ መክፈል ይኖርብሻል። እኔ በተቻለ መጠን በትንሹም ቢሆን ኪራይ እየከፈልኩ ብዬ ነው እየከፈልኩ ነው ለዚች ዓለም ብዬ ነው ማስበው። እና ብዙ ጊዜ ሆምለስ ሲባል ሰው ይፈራል። እንዴ ሰው የምነው ተከተለ የሚልሽ ትሮጫለሽ። እንደነሱ መልካም ሰው የለም። ቀረብ ብለሽ ብታናግራቸው ጋዜጣ ያነባሉ። እኔ ሬስቶራንት ልዘጋ ስል እያንዳንዳቸው እየመጡ ልዘጊ ነው እያሉ እንዲህ በምን አወቀ ምን ብ ሆምለስ እንሆን እንጂ እናነባለን እኮ እናዳምጣለን ነው የሚሉት። እና ሁሉ ጓደኞቼ ናቸው። ሴቶች አሉ፣ በጣም ጸባያቸው ሁሉ የሚስማማኝ አንዷ ጅና የምትባል በፍጹም ማረሳት ሆምለስ ሴት ብዙ ነገር ሆምለስ ስለሆኑ አይወዱም ማለት አይደለም። እና አጠገባ ያለው ሆምለስ ፍለርት እንደሚወዳት ትነግረኛለች። እና እናሳ ምናምን እያልኩኝ አጫውቻቸው አውርቻቸው ነው ወደ ቤት የምሄደው። ዮናስን ተዋውቀሽዋል? ከዮናስ ጋር አብረን ነው ወጥተን ወደ ቤታችን የምንሄደው። እና ልክ መኪናዬን ሲያዋት ጠጋ ይላሉ። ለመለመን አይደለም ለማነጋገር። አንድ ሆምለስ እኮ ሲጠጋሽ ገንዘብ ብታሰጠሽ ብትሄጂ ችግር የለውም አያስታውሰውም። ያደረግሽው ንግግር ከሱ ጋር ግን ሁልጊዜ በውስጡ ይቀራል። እና እሺ መንቢ እና ባላለሽ ወይ ምን አለሽ ወይ ብለው ያናግሩኛል። ልጅሽ ነው ወይ ስራ እንዴት ነው አመት በዓል እንዴት ነው ብለው ያናግሩኛል። እና እንዳየሽ የመጣሽ ጊዜ ቀይ መብራት ሆነው ከቆምኩኝ በሙሉ ይመጣል። መንቢ ደህና ነሽ ወይ እንደምነሽ ምናምን ብሎ አናግረውኝ እቤት ይገባለሁ። ያ ለእኔ ደስታ ነው፣ በእውነት ነው የምነግርሽ። ምክራቸው ምኑ አንዳንዴ ደግሞ አንዳንዱ ጠጋ ሲል እንድትነካት ነው ወይ አይነት ነገር እንደ መከላከልም ያደርጋቸዋል። መጨረሻ ላይ 23 ዓመት ነው እንግዲህ ዛ ሬስቶራንት ንትያኩት። አዎ በደስታ ነው የኖርኩት፣ ግን ሁሉ ነገር ዘላለማዊ አይደለም። ሪግሬት የማደርገው ምንም ነገር የለም። የራሴ ውሳኔ ነው። በቢዝነስ ዓለም ያለ ነው የምትቀበዩን ትቀበያለሽ፣ የማትቀበዩን ደግሞ አትቀበይም። ብዙ ነገር አፍርቼበታለሁ፣ ብዙ ሰዎች ተዋውቄበታለሁ፣ ብዙ ሰዎች ረድቼበታለሁ። የምወደውን ባሌን ያገኘሁት በስራዬ ላይ ነው። እሷን እንደው ብታጫውችን በጣም መወዳት ታሪክ ስለሆነች ጃኒስ፣ እሱ እዛው አጠገብ አለ፣ የራሱ ክሯሳዎችን ይሰራል። አንቺ ጋር እየመጣ ምሳ ፍለጋ ይሁን መንበር ማየት ፍለጋ እሱ ራሱ ራሱ የቻለ ታሪክ አለ። እስቲ ስለሱ አጫውችን፣ በጣም መወደው ታሪክ ስለሆነ ነው። ኦኬ አጫውትሻለሁ። እና ወደ ሱፕ ኪችኑ እንመለሳለን ማለት ዘጋሁት። ኤኒዌይስ እሺ፣ ወደ ጃኒፍ እንሄዳለን። እስቲ ወደ ሱፕ ኪችኑ ሬስቶራንቱ ከመዘጋቱ በፊት ሁሉም ሰው ሬስቶራንት አለው፣ ግን እዚህ ሬስቶራንት ውስጥ የምታደርጊው በጎ አድራጎት የምትሰጪው ነገር በዛ ከተማ ውስጥ በሚኖረው ማህበረሰብ ውስጥ ከፍተኛ ተወዳጅነትን፣ እውቅናን፣ ተምሳሌትነትን እንደዚህ ነገር አትርፎልሻል። እና ያንን በማየት የተለያዩ ዩኒቨርሲቲዎች ለምሳሌ ሆሊ ኔም ዩኒቨርሲቲ ነው አንደኛው፣ የክብር ዶክትሬት ሰጥቶሻል። ሌሎቹም ጋዜጣ ላይ ትወጫለሽ፣ ታዋቂ ሰዎች ትልልቅ የስፖርት በስፖርት ታዋቂ የሆኑ ይመጣሉ አንቺ ሬስቶራንት እና በታንክስ ጊቪንግ ዴይ ቆሞ ያስተናግዳሉ ምናምን የተለያዩ ነገሮች አሉና ያ ዝና ለከተማውም ዝናን አትርፈሽለታል። የሪችመንድ ከተማም ከንቲባ በጣም በቅርበት አብረሽ ትሰሪያለሽ፣ የተለያዩ ሽልማቶችን ሰጥተውሻል። ና ያ ሬስቶራንት መንቢ ሬስቶራንት ሊዘጋ ነው ሲባል ሰው ሰላማዊ ሰልፍ ግልብጥ ብሎ ወጣ። እስቲ ስለሷጫዎች ያው እንግዲህ እንደነገርኩሽ በሬስቶራንቱ ብዙ ነገሮችን ፈጽሜያለሁኝ። ተማሪዎችን ረድቻለሁ፣ ችግረኞችን ረድቻለሁ። ለመክፈል ለማይችሉ እየከፈልኩኝ ያስተምራለሁ። ኖርዘር ላይት ስኩል ብዙ ነገሮችን ሰርቻለሁ፣ እግዚአብሔር ይመስገን። ያም ከእግዚአብሔር ስለጸጋው ስለተሰጠኝ ነው፣ አካፍያለሁ ጸጋዬን። እና ሬስቶራንቱ ሊዘጋ ነው ሲባል በሙሉ ወጡ። ናው ፎር 14 ይርስ አይ ኦን ዘ ሬስቶራንት። Membe hosts an annual Thanksgiving dinner for homeless and donates money and time to many Bay Area schools and nonprofit organizations. The Poe family owns the property. I'm Tom Butt. I'm mayor of Richmond. ከንቲባው ሴናተሩ በሙሉ የፖሊስቹ አንድ ሳይቀሩ በሙሉ ወጥተው አትነካም መንቢ አሉ። በፍጹም አትነካም አይዘገም አሉ። ያኔ እኔም እልሃለኝ አይሆንም አልኩኝ።
ሁለት ዓመት ሰራሁበት። በመሐከሉ ከባሌም ጋር ብዙ እናገር ነበር ነው አሁን ያ ካገባሁት ባሌ ማለት ነው። ሬስቶራንት ጥሩ ነው፣ ጥሩ ቢዝነስ ነው ሁሉ ነገር፣ ግን ገዳይ ቢዝነስ ነው። በዛው ማንጻር ባልሽ ነው ሬስቶራንት፣ ልጅሽ ነው፣ ጧት ትገቢያለሽ፣ ማታ ትወጫለሽ፣ እረፍት የለም። እና ቅድም እንደነገርሽ ሁሉ ዘላለማዊ አይደለም። የዛሬ ዓመት ተኩል ከላንድሎርድ ጋር የለም በዚህ መንገድ $1 million አውጥተሽ በሙሉ እንድታድስ ይለም። አላድስም፣ የማድስበት ምክንያት የለኝም። መንቢን ለመሆን ሬስቶራንት አያስፈልገኝም። ሬስቶራንቱ አይደለም መንቢን የገነባው፣ መንቢ ነች ሬስቶራንቱን የገነባችው። እና እኔን ለመሆን ሬስቶራንቱ አያስፈልገኝም። ማድረግ የሚገባኝን ነገር የትም ቦታ ማድረግ እችላለሁ አልኩኝ። በቃ አልፈልግም አልኩኝ፣ ወስኜ ወጣሁኝ። ግን በብዙ ሰዎች እርዳታ ተደርጎልኛል። ማለት ምንድን ነው? ታንክስጊቪንግ ቀን ጠቅላላ የታወቁ የስፖርት ሯጮች፣ ፉትቦል ተጫዋቾች፣ እነ ማይክል ጃንሰን ሯጭ ነው፣ አክተሮች በሙሉ መጥተው ሽርጣቸውን ለብሰው ቆመው ያስተናግዳሉ። የፖሊስ ቺፉ፣ ከንቲባው፣ ሁሉ ናቸው የሚያስተናግዱት፣ ቆመው ያስተናግዳሉ። ያ ክብር ነው። ለማዘርስ ደም ደግሞ ልክ እንደዛው። አሁን ደግሞ ሱፕ ኪችን እሰራለሁ፣ ጧት ጧት እየሄድኩኝ አገለግላለሁ። ሱፕ ኪችን ማለት ቤት የሌላቸው መኖሪያ የሌላቸው ሄደው ተሰልፈው በቀን ሁለት ጊዜ የሚበሉበት ነው፣ ምሳና እራት። እና ጠዋት ከምፈልግብኝ ነገር ካደረግኩኝ በኋላ ሄጄ እዛ አገለግላለሁ፣ እሰራለሁ። ሲመጡ ሲያውኝ ለፓስታ ሌዲ ይላሉ ሆምለሶች በሙሉ። ደስ ይለኛል እኔም እዛ በማሳልፈው እንትን። ታንክስጊቪንግ ደግሞ እዛው ነው የማደርገው። አሁን ባለፈው ዓመትም እዛው አደረግኩኝ። ማድርስ ደይ የለም፣ ዝቅ ያለ ቦታ አላደርግም። እንትን ምንድን ነው ካንትሪ ክለብ፣ ጎልፍ መጫወቻ ያለበት ቦታ እዛ ውስጄ ነው እናቶቹ ነው የጋበዝኩት። በዚህ ዓመትም ደግሞ ልክ እንደዛው አደርጋለሁ። ይህ ሁሉ መንገድ እንግዲህ ወሰደሽ እና እኔ እና አንቺን ያገናኘችን ያቺ ዜና ጋር ደረስኩኝ ማለት ነው። ያቺን ዜና አየሁኝና እንዴ ኧረ ኢትዮጵያዊ እንደዚህ ሰላማዊ ሰልፍ ጦቶ እንደው መንቢ የሚባላት ማነች አልኩኝ። አፈላለግኩሽ። ተዋናይ እንደነበርሽ ራስ ቲያትር ውስጥ ሰሪ እንደነበረም ሰማሁ። የራስ ቲያትር ተዋናዮችንም እንደዚሁ አጠያየቅኩኝ። ጥላሁን ኮክሳን አገኘው እባክህ አልኩኝ። አንቺንም እንዲያገናኘኝ እድሉን ሰጠኝ። በስልክ አነጋገርኩሽ። ቃለ መጠይቅ ላርግልሽ ማለት እንደዚህ ሰክሰስፉል ወይም ስኬታማ ኢትዮጵያዊት በዛ ላይ ተዋናይ የነበረች ምናምን ታሪክሽንም ሰማ ወደኋላ አንቺን ስም እየተከተልኩኝ ሳይ ሆሊን ዩኒቨርሲቲ ውስጥ ያደረግሽው ንግግር በጣም ልቤን ነካኝ። ንግግርሽን ሳይ ታሪክሽን ሳይ የጻፉትን ስለ አንቺ ሳይ በጣም ይሄ አስተማሪ ነው የሚሆነው ብዬ ቃለ መጠይቅ አደረግኩሽ። በስልክ ነበር ቃለ መጠይቅ ያደረግ ነው። ያንን ቃለ መጠይቅ አድርገን ያንን ቃለ መጠይቅ አስተላለፍንና በደራው ጨዋታ የፌስቡክ ገጻችን ላይ በዩቱብችን ላይ እዛ ላይ ፖስት ተደረገ። ከዛ ቃለ መጠይቅሽን በዚህኛው ሊንክ ገብተሽ ፌስቡክ ገጻችን ይሄ ነው ብዬ ላኩልሽ እንድትሰሚ፣ ሬዲዮን ስለማትሰሚ ማለት ነው። የአጋጣሚዎች አጋጣሚ ወዲያው አልቻልሽም፣ አልነበርሽም መሰለኝ ሀገር ውስጥ። ከሁለት ሳምንታት ቆይታ በኋላ ቆይ እስቲ አሁን ልስማው ብለሽ ስትከፍችና ስትገቢ፣ ከዛ ሁለት ሳምንት በኋላ ደግሞ በአጋጣሚ መሰረት ንጉሴ አሲድ ጥቃት ደርሶባት ዳንግላ ላይ፣ የባህር ዳር ልጅ ናት፣ ዳንግላ ላይ በቀድሞ ፍቅረኛዋ የአሲድ ጥቃት ደርሶባት እሷን ቃለ መጠይቅ አድርጊያት ነበርና እርዳታ የሚያስፈልጋት ስለነበረ ስለ እሷ የሚገልጹ የእሷን ቃለ መጠይቅና የእሷን ፎቶግራፎች እንዲሁም የባንክ አካውንት የሚገልጽ ነገር ፌስቡክ ገጹ ላይ ተደርጎ ነበርና ልክ ስትገቢ እሱን ስታይ በጣም ደነገጥሽ። ስትሰሚ እንዲህ ያልሽ እያለቀሽ ደወልሽልኝ። ኢትዮጵያ ውስጥ እንዲህ አይነት ነገር አለ? ኢትዮጵያ ውስጥ መመታቱ፣ መደብደቡ፣ በሲጋራ መቃጠሉ፣ እኔ ያሳለፍኩት ሳያንስ አሲድ ላይ ተደረሰ ብለሽ በጣም ደንግጠሽ ደወልሽልኝ። ከዛ መርዳት እንደምትፈልጊም ነገርሽኝ። እስቲ ይህን እንጫወት። በጣም ደንግጠሽ ደወልሽልኝ። ከዛ መርዳት እንደምትፈልጊም ነገርሽኝ። እስቲ ይህን እንጫወተው። የመጀመሪያ ነው ስሰማ እንደዚህ አይነት ነገር አሲድ ምናምን የሚባል ነገር ሰምቼ አላውቅም። እና ፎቶግራፏን ሳየው ሻክድ ነው የሆንኩት። በቃ እንዴት እንደዚህ ይፈጠራል ብዬ ሰው አትመስል ነበር እንዳየሽ። እና ያው ማድረግ ያለብኝን መጀመሪያ ነገር ሆስፒታል ሄዳ እንድትታከም ገንዘብ ያው ባንቺ በኩል ነው የላኩት። ደረሳት፣ ታከመች። ከዛ በኋላ
ይቺ ልጅ ማሳከም አለብኝ ማምጣት አለብኝ እሷን ለማምጣት ግን ዶክተሮች መጀመሪያ መጣው መጎብኝት አለባቸው በሚል ዶክተር ካፖሲና የከጀርማም ደሞ አብሮት የመጣው ዶክተሩ መጥቶ አዩዋት ብትመጣ አይኗ አንደኛ ወርዶ ነበር ትዝንድሽ እንደሆነ አይኗ ከፍ ብሎ ይሰፋል አለበለዚያ አይን ዳይማን ታጣለች አው ሽፋኗም ሳልነበረ ታጣለች ሲሉኝ ባስቸኳይ ተራርጬ እነሱን ትንብዬ ጨረስኩላት አሜሪካን ሀገር በመጣሽ በአራተኛ ቀኑ እኔ ወደ ፈረንሳይ ሀገር መሄድ ነበርብኝ እና እዚህ ሀገር ብዙ ቀን መቆየት አልችልም ነበር ሰኞ መጣሁ ሮቤጃት ሄድኩኝ ሁለት ለሊት ብቻ ነው ያደርኩት 22 ሰዓት ተጉዤ ሰኞ ገባሁኝ ሰኞን አድሬ ማክሰኞን አድሬ ኢሮፕ ተነስቼ ይዣት ሄድኩኝ ያው አንቺም ነበርሽ ሳስበው አሁን እንዴት እንዳደረኩ እንኳን አላስታውስም እንዴት 22 ሰዓት በሮ 22 ሰዓት 24 ሰዓት እንኳን ሳተኝ ተመለሰሽ መለስ ቀላል ነገር አይደለም ሄደች ታከመች አንድ አይደለም ሁለት ሰርጀሪ ያደረገች ከሳ እሷ ገና ያሳከምኩኝ ያጸደና አየሁ እኔ ለህክምናው 5 ሳንቲም አላወጣሁም ለማንኛቸውም ለሁለቱም ያጸደን ደሞ ሳይ ጭራሽ የባሰ ነገር ነው ያየሁት አንደኛ የተነካው ልቤ ልጅ ስላላት እናት ናት ልክ እንደኔ የአንድ ወንድ ልጅ እናት ነች ሁለተኛ አጸደ የዩኒቨርሲቲ ተማሪ የነበረች ልጅ ነች ጎበዝ ሶስተኛ እየተማረች በጎኑ የራሷ ኮስሜቲክስ ቢዝነስ የነበራት ታታሪ ጠንካራ ወጣት ሴት ናት ማምጣት አለብኝ ችንም ደግሞ መርዳት አለብኝ አልኩኝ ቃል ገብቼ ስለነበረ ለራሴ ማለት ነው መጣሁ ባንቺ ግፊት ባንቺ ታታሪነት ባንቺ ያለመድከም ባንቺ ሰለቸኝ ባለማለት ልጆቹ ዛሬ አሜሪካን ሀገር ሄደው እየተረዱ ናቸው በእውነት ነው የምለው ነኝ ማንኛውንም በብዙ መንገድ ጋዜጠኞችን አገኝቻለሁ አነጋግሬያለሁ በብዙ እዚህም ሆነ አሜሪካን ሀገር ሆነ ሁሉ ሰው ከበስተጀርባው አጀንዳ አለ ያንቺ እስካሁን ድረስ በትልቅ ደረጃ በልቤ ውስጥ ላስቀምጠሽ አልኩት ዋናው ነገር እንዴት አንድ ሰው በአዲስ አበባ ኑሮ ከባድነት በቤንዚኑ በምኑ ስራዋን ትታ ይችልሽ ከመጠለያ የወሰደሽ በየኦፊሱ በየምኑ ታዞራታለች ይያልኩኝ ይገርመኝ ነበር ነገሯን ለማስፈጸም ማለት ነው እና የአጸደን ተሰማ እችኛዋንም መርዳት አለብኝ አልኩሽ ሞከርኩ መጀመሪያ ያወጣኋት ልጅ አጽማናት መሰረት በስድስት ወራ ወይ መመለስ ነበረባት ወይም ደግሞ ተመልሳ መጣ ማሳደስ እና እንደገና መመለስ ነበረባት አልሆነም በሷ ምክንያት አጸደን ለማውጣት በጣም ተቸገርኩኝ ነው መጀመሪያ ያወጣሻት ሰዓቷን ጠብቃ ሳልተመለሰች ካሁን በኋላ ማንንም ማውጣት መውሰዳትችም አለኝ ኤምባሲው እንዳየሽው አንቺን ሸሄድሽው እንደውም ሁለት ሶስት ጊዜ ሊያቆመኝ አልቻለም ሞክሬ ነበር ግን አልተሳካም ይባል ነገር አልወድም አደርገዋለሁ መጨረሻ ላይ ለሁለተኛ ጊዜ እንደገና ወረቀት ላኩኝ አይሆንም ተባለ አንቺ እንደማ አይመንብ ያንዴ ኮምቢ ካሉ አይሆንም ለትራምፕ ጻፍኩኝ ዋይት ሃውስ የኔን ታሪክ ምን እንደሆንኩኝ አሜሪካን ሀገር ስንት ከጦርነት ሜዳ የተመለሱት አይምሯቸውን ይሳቱን ሁሉ ነው እኛ ምን ረዳው በኔ ሬስቶራንት ማለት ነው በሙሉ አስተካክዬ ላኩኝ እሻለ በካሊፎርኒያ ውስጥ ይፈጸምልሽ አለኝ አመጣሁ ወሰርኳት አይነ ስውር ነች እቺ ልጅ አይተሻታል አይኗ አይም ምንም ነገር አታይም ጨለማ ነው ምን ይገጥመኛል ብዬ አላስብም አንድ ነገር ስገባ ይሄ ነገር እኮ ችግር ሊያመጣብኝ ይችላል አይደለም ክርስቶስ በመራኝ ሊሄድ ነው የምለው እንዴ እዚህ ዓለም ውስጥ ስንት ህዝብ ነው ያለው ውጭ ሀገር የሚኖር እኔን እቺ አጸደን ወስጄ እንዳሳክም መንፈሱን ካሳደረብኝ መልክት ነው መጣሁ ወሰርኳት ልጇን ተወች ኔጋት ኖራለች ሰርጀሪ አደረገች አሁን አይኗ እንደተሰፋ ነው አይኗ የተሰፋው ከተከፈተ በኋላ ያዩና ውስጥ ኮርኒያውን እንደገና ይሰሩታል የዛን ጊዜ ነው እንግዲህ ብርሃኗን እንደምታይና እንደማታይ መቶ መነረጋግጠው እነሱ ተስፋ አለው ብለዋልና ይቺ ልጅ ብርሃን ዓለም ውስጥ ኖር የነበረች ልጅ ናት ከመቅጽበት ጨለማ ውስጥ መኖር ጀመረች እግዚአብሔር ደግሞ በሷ ተአምር ለማሳየት እንደገና መልሶ ከጨለማ ውስጥ ደግሞ ብርሃን ዓለም ውስጥ እንደሚጨምራት አምናለሁ ምክንያቱም ብዙ ተአምር የሚሰራ አምላክ ስለሆነ ኢንተርቪው ስትደረግ አይንሽ ቢመለስ ምንድነው ምኞትሽ አላት ምኞትሽ ምንድነው እኔ
ልጄን ለማየት ትላልሽ ብዬ ነበር የጠበኩት። አይኔ ቢመለስ የመጀመሪያ ማየት የምፈልገው መንቢን ነው አለች። ከዛ በላይ ምን እፈልጋለሁ? አይኔ ለሁለት ደቂቃ አይደለም ለሁለት ሰከንድ ተከፍተው መንቢ ምን እንደሆነች ባየኋት፣ ድምጿን አውቀዋለሁ፣ ቆዳዋን ነክቼዋለሁኝ፣ ሽቶዋን ጠረኑን አውቀዋለሁኝ። ግን ሀገሬን ጥዬ እናቴን ጥዬ ልጄን ጥዬ ታሪኬን ወደኋላ ጥዬ ባመንኩት ባሌ አይኔን አጥቼ ብርሃኔን አጥቼ የተቀመጥኩት ሴት እንዴት ነው እችን ልጅ አምኜ ማላቃትን 28 ዓመት ሙሉ ያላየኋትን ሴት አምኜ ተከትያት የሚሄደው? ያንን ለማወቅ መንቢን ባየኋት ነው የምለው አለች። እና አንድ ጳጳስ ሲናገሩ የሰው ልጅ እንዴት የልጁን ፍቅር በበጎ አድራጊ ይለውጣል ብለው ሲሉ፣ እንዴ እኔ ከዚህ በላይ ምን እፈልጋለሁ? ምንም ነገር አልፈልግም። አሁን ከኔ ጋር ነው የምትኖረው። ከመጠለያ ውስጥ ወጥታ መጠለያ ውስጥ ነበር የምትኖረው። እዚህ ሀገር እናቷ ልጇ አብረዋት መጠለያ ውስጥ ነበር ቁጭ ብለው የሚኖሩት። እኔ እሷን ወደ አሜሪካ በመውሰዴ ልጇ የእሷ ልጅ ያደገበት ያኖረበት ቤቱ ተመለሰ፣ አዲግራት ማለት ነው። ከልጅ ጓደኞቹ ጋር ይሯሯጣል፣ ያደገበት ቤት የተወለደበት ቤት ይኖራል። እናቷ ወደ ቤተ ክርስቲያናቸው ተመለሱ፣ ወደ ጓደኞቻቸው፣ ወደ ጓዳቸው፣ ወደ ቤታቸው፣ ወደ አልጋቸው ተመለሱ ከመጠለያ ወጥተው። እሷ ከኔ ጋር ትኖራለች። እግዚአብሔር መንፈሱ ሰጥቶኛል፣ እግዚአብሔር ችሎታውን ሰጥቶኛል። ብዙዎቹ ውይ በስመ አብ እንዴት ነው ከእሷ ጋር ሙሉ ቀን የምትዩ የምታድሪው? አይታየኝም። እኔ አጸደን ሳያት አንዲት ኢትዮጵያዊት የተጎዳች ሴት ግን አሁን የምትሄድበትን መንገድ የምታውቅ የምትሄድበትን መንገድ እያስተካከለች እየጠረበች እያደራጀች የምትጓዝ አንድ ጠንካራ ሴት ሆና ነው ማያት። ትማራለች። በትንሽ ጊዜ ውስጥ ብሬል አጠናች። ብሬል እንዴት እንደሆነ መንገድ መሄድ ምናምን እየተማረች ነው። ልጇ እናቴ አይደለሽም፣ የኔ እናት ቆንጆ ነበረች፣ አንቺ አንድ የተለየሽ ሰው ነሽ ብሎ ያው ታውቂያለሽ ጥሏት ሄደ። ፈራ፣ ተደበቀ። አሁን ግን እኔ ጋር መታ ሰርጀሪ አድርጋ እሷነቷ ተመልሶ ሴትነቷ ዳብሮ የደረሰባት በደል ጥንካሬ በውስጧ ፈጥሮ መድረክ ላይ ወጥታ ስለ ሴቶች ጥቃት አሜሪካን ሀገር ሎስ አንጀለስ ንግግር ስታረግ ልጇን ልጇ አያት ቪዲዮውን ማለት ነው። እና ስንደውልለት ሄይ ሃኒባል ሃኒባል ነው እንዴት ነው እናትክ እንዴት አገኘሃት እንዴት ነኝ ስትለው፣ ማማ ጎበዝ ጠንካራ ዶክተር ትመስያለሽ ነጭ ልብስ ለብሰሽ ስትናገሪ ምናምን አላት። ያንን ነው የምፈልገው። አሁን ልጇ አባቴ እንዲህ ቢያደርጋትም እናቴ ጠንካራ ናት፣ ጎበዝ እናት አለኝ። እናቴ በሱ ተጠላች፣ በሱ ተደፈረች፣ በሱ ተጎዳች እንጂ ሌላ ደግሞ የሚወዳት ህዝብ አለ ብሎ ያምናል። ወደፊትም ደግሞ እግዚአብሔር ብሎ አሁን የጀመርኩለት ነገር ሲያልቅ ሲመጣም ያ መጀመሪያ ያየው የተጎዳውን ፊቷን ሳይሆን ርቀው ከሄደች በኋላ ያላትን ጥንካሬዋን ነው እንዲያስታውስ የማደርገው። እና እሷም ቢሆን ደግሞ ነው ባሌ እንዲህ ያደረገኝ፣ ነገር ግን አሁን ያለሁበት ደረጃ የተለየ ነው። ዓለም የእሱ ብቻ አይደለችም፣ የሁሉም ነች። መጥፎዎችን ሰዎች አቅፋ እንደምትይዝ ብዙ ደግሞ ደጋግ ሰዎችን አቅፍ፣ ሁሉንም የሚወዳት ጎረቤቶች በሙሉ አስተማሪዎቿ ናቸው። ዛሬ እኔ ላውጣት ነገ እኔ ላውጣት ነው የሚሏት። ወክ አድርገዋት ስፖርት አሰርቷት ነው የሚመልሷት። ይሄ በእኛ ሀገር መለመድ አለበት። እዚህ ኢትዮጵያ ውስጥ እያለች እኔ መንቢ አለች የማልወጣው ሰው ስለሚደነግጥ ነው፣ እሰማቸዋለሁ ባላያቸውም በስመ አብ ወልደ መንፈስ ቅዱስ ብለው ተሻግረው ይሄዳሉ። እና ምንድን ነው ሰዎች አንቺን አይተውሽ ነው ይሉኛል። ለዚህ ነው ተሸፋፍኜ በቃ አንድ ክፍል ተቀምጬ ኖር የነበረው። እኔ እሷን አውጥቼ አሜሪካን ሀገር አምጥቼ ሰው ሆና ቆማ ንግግሯን ድምጿን ማሰማቷ ለእኔ ትልቅ ድል ነው። ሁልጊዜም ሰው ስትረጂ የሚረዳው አይደለም ደስተኛ ረጂውም ጭምር ነው። እግዚአብሔር ይመስገን አሁን እንዲጎብዛ ራሷን ጠብቃ ቤት ውስጥ ወዲያ ወዲህ ስትል ምግብ ስሰራ ስትከትፍ ምን ስትል እንዴ እችን ነው እንዴ ዛሬ ዓመት ያመጣዋት ነው የምለው። እሷን ነው እንዴ ብርሃኗን አይታ እኔ አይዞሽ ብላ ከእኔ ጋራ እኔ ብዙ ዓላማ ነው ያለ ለእሷ በጣም በጣም ብዙ ዓላማ እግዚአብሔር ደግሞ እንደሚያሳካው
እርግጠኛ ነኝ። አዎ እውነት ነው። እንግዲህ አጽደን ከመጀመሪያው ካየኋትና ካንቺ ጋር በስልክ ስትነጋገርም እንግዲህ ከሰማሁት የነበራት ነገር የዛን ሰዓት ላይ ማንቺ ማንስተሽዋል ስለ ልጇ ስትናገር እንግዲህ በበጎ አድራጊዎች ታይላንድ ሄዳ ሕክምና ሞክራ እዚህም ሀገር ደግሞ ባለው በክሊኒክ በዶክተር ቴድሮስ ሕክምናዎችንም በአዲስ አበባ ሴቶችና ህጻናት ጉዳይ እንግዲህ ቢሮ ውስጥም በቢሮ ኃላፊ ወይዘሮ አልማዝ አብርሃ በእሷም በጣም ብዙ ነገሮችን ይሞከርላት ነበር እና ግን መጠለያ ውስጥ እዛ ውስጥ ተቀምጣ ስለ ልጇ ሳነሳ በጣም ነበር የምታለቅሰው የምትለው የነበረው ልጄ ልክ ከታይላንድ መጥቼ አዲግራት ልክ ስገባ አዲግራት ገብቼ በሁለተኛው ነው በሶስተኛው ቀን ተመልሼ አዲስ አበባ መጣሁ አለችኝ። ለምን ስላት ልጄ ቤት መግባት ፈራ አለችኝ። ተስታውሽ ከሆነ ምክንያቱም እናት ይች አይደለችም አለ። ሲያየኝ በጣም ፈራኝ። በጣም አስፈራ። ቤት አልገባም አለ፣ እኔ ጋር አልቀርብም አለ። ልጄ ከሚሳቀቅ ብዬ ጥላ ወጥታ እዚህ አዲስ አበባ ቤርጎ ውስጥ ነበሩ ከእህቷ ጋር የነበሩት። ከዛ ያው ወይዘሮ አልማዝ መጠለያ ውስጥም ሰምታ እዛ እንድትገባ አደረገቻት። የተለያየ ነገር ተሞከረ። እግዚአብሔር ስጥሽ እዚህ ጋም ደረሰ ና አንቺም ሰምተሽ ከሰማሽበት ሰዓት ጀምሮ ብዙ ነገር ሞከርሽላት። መተሽ ይዘሻት ሄድሽ። ይዘሻት ስትሄጂ እንደውም የአንቺ ቤት እንግዲህ ደረጃ ምናምን ስላለው ማየት ለተሳናቸው ለአይነ ስውራን የተመቻቸ ነገር አይደለም፣ ብትጋጭ ብትወድቅ ደረጃው ምናምን አልተሰራም በዚህ በሚል ለዛ ይመቻል ያልሽው መጠለያ እንድትገባ ነበር ያመቻቸሽላት የነበረው። ይሰጥሽ መጠለያ እንድትገባ እዛ እሱን መጣች። ከኤርፖርት ወጣችሁ፣ ባለቤትሽ ተቀበለሽ፣ ሄዳችሁ እዛ ልታስቀምጧት ተመቻቸ እና እዛ ደረስን ምናምን በላችሁ ደወላችሁልኝ። በማግስቱ ስደውል እንዴት ሆነች አጸደ ስላት አመጣዋት ቤቴ አልሽኝ። ባልሽም አለቀሰ። እስቲ ስለ እሷ አጫዎችን። እኔ መጠለያ ውስጥ ፎቶዋን አይቻለሁ እና መጠለያ ውስጥ ሄጄ አየኋት። ፈርቼ ነበረ። እዚህ አዲስ አበባ ማለት ነው። አዲስ አበባ መጥቼ መጠለያ ውስጥ ስታወቃት ፈርቼ ነበር። ምክንያቱም ሰው በሙሉ ፎቶግራፍ አለ ሳይ ወይ ምናምን ስለሚሉ እና ራሴን አጠናክሬ ልክ ሰዓት በሁለት ሰከንድ ውስጥ ያ የተቃጠለውና የሚያስፈራራ የሚሉት መልክ ጠፋ። እማየው አጸደን ነው፣ እማየው አንዲትን ሴት ነው። ከዛ ይዣት ሄድ እንትን ስል ውሳኔ የሴቶች መጠለያ ውስጥ እኔ አሁን የምሰራበት ማለት ነው። ይሄ የሱፕ ኪችን ሴቶች ያድራሉ ከላይ እና እዛ እንድታድር ነበረ ውሳኔ። ከባሌም ጋር የተነጋገር ነው ይሄንን ነበረ። ኦኬ ምናምን ግን ባሌ አያውቅም ስለመጠለያው፣ ሄዱ አያይቶት አያውቅም። ከዛ ኤርፖርት መጣ፣ ይዘናት ሄድን። ኤርፖርት ደረሰናት፣ ፒክ አድርጎኝ ሄድን። እንግዲህ አንቺ የመጣሽው ከወር በፊት ነው አሜሪካን ሀገር እና ነግርሻለኝ ትመጣለች፣ መጠለያ ውስጥ ትኖራለች፣ በጣም ቆንጆ መጠለያ ነው ምናምን ብዬ ነግርሻለኝ። ከዛ ባሌ መጥቶ ፒክ አረገኝና ስንሄድ ወደ መጠለያው እየንደ ወዴት ነው ሲል እንዲህ እያለኝ ስ ያው ኪችን ሱፕ እኮ ነው የምሰራበት ምናምን አልኩት እና ሄድን። ስንሄድ ማንም እሷ ብቻ ነች አይነ ስውሯ። እኔ ምን አይነት ጭንቅላት እንደ አደረብኝ የዛን ሰዓት አላውቅም። ከዛ አየው በሙሉ አያየና ምን ብያለ ቆይ እዚህ ነው ምንታያት ሲለኝ፣ አዎ ይሄ እኮ ሴቶች ችግረኞች ሴቶች እኮ የሚኖሩበት ነው እና እኔ በቀን በቀን እየመጣሁ ሀያት አለሁኝ አብረት እሆናለሁ ስለው፣ አንድ ጥያቄ ልጠይቅሻል፣ እኔ ዣኔቭ ሻሮን ብሆን እዚህ ቤት ተተሽን ትሄጃለሽ? ምን ማለት ነው ስለው፣ ምን ብይ እሷ ብቻ ነች አይነ ስውር፣ ሌሎቹም ያው ናቸው። ማን ነው የሚረዳት? ማን ነው ወደዛ ወደዚህ የሚያደርጋት? ማን ነው ይሄንን ረጅም ኮሪደር አቋርጦ መታጠቢያ ቤት የሚወስዳት? ንገሪኝ ሲለኝ አልኩኝና ብትወድቅስ? ምን ሆኜ ነው እንደዚህ ያሳሰበኝ? እና ምንድን ነው መፍትሄው? ስላት ቤታችን እንውሰዳት። ኦኬ የራችን ቦታ አለ፣ ምኝታ ቤት ይሰጣታል፣ የሚፈለገው ነገር ይደረጋል። ችግሩ ምንድን ነው? ትልቅ ቤት ነው ያለን፣ ትምጣና ትቀመጥ። ለሚያስፈልገው ተጨማሪ ነገር ደግሞ ሰው እንቀጥራለን፣ ትምጣ። ኦኬ ወዲያው ብቻ ሻንጣዋንም ሳናው ምን ሳንል ይዘናት ወደ ቤታችን መጣን። በር ሲከፍት ዮናስ ሰርፕራይዝ አጸዳ ከኛ ጋር ነች። ገባች፣ ወዲያው ለመደች። ምንሽ ብዙ ደረጃም ስላለው ብዙ እንትን ማለት ስላለው ያው ቀላል አይደለም፣ ህፃን ልጅ ማለት ነው። እንደገና አሁን ህፃን ልጅ የወለድኩ ነው የሚመስለኝ
የምትለብሰውን ስቆጣጠር የምትበላውን ሳስብ መቆሸሻን የማየው እኔ ነኝ። ልብሷን ዛሬ ደግሞ እንዴት ነው የለበሽ፣ ይሄ ደግሞ ይቀየር ምናምን የምለው እኔ ነኝ። ከለር ማስተካከልላት እኔ ነኝ። ጎበዝ ናት። ራሷም ግን አሁን ራሷን ችላ ቤቱን ለምዳ ሻወሯን ራሷን ችምቶስ ደግሞ የራሷ መታጠቢያ ቤት አላት። ጸጉሯ የምትሰራው እሷ ናት። ሁሉን ነገር የምታደርገው እሷ ናት። አም ፕራውድ ኦፍ ሄር። በጣም ነው በጣም ነው የምታስደስተኝ። እና ከእኛ ጋር ትኖራለች እና መጨረሻ ላይ ሳየው ባሌን የዛን ቀን መልአኬ አንተ ነህ፣ አንተ ያን አሰብ ባታመጣ ኖሮ ወይ ተሳስች እዛ ተዋትና አንድ ነገር ትሆንና አሁን ከእኛ ጋር ነች። ጥሩ ነገር ስታደርጊ ተከታይሽ ብዙ ነው፣ ሁሉም ይከተላል። አሁን እህቷ መታ ነበረ እዚህ ልጠይቀኝ ማለት ነው። አዲስ አበባ ምን እንዳለችኝ ታውቂያለሽ? እዛ ታይላንድ ሄዳ አከማት አከማትና ተስፋ ቆረጡ። አይኗ መውጣት አለበት ይሏታል። ለእሷ ግን ተርጉማ መናገር እንትን ታሪኩን መናገር ፈራች፣ ለአጸደ ማለት ነው ስትነግረኝ። አሁን እህቷ መንብ ያለች መጡና ሁድቅ ጠዋት አይኗ ሁለቱንም እናውጣው፣ ምክንያቱም ከቀረ ውስጥ ኢንፌክሽን ይሆንና ለጤናዋ አደጋ ይፈጥራል ይሏታል። ትመጣና አጸደ አይንሽ ሁለቱም ይውጣት። ራሱ ስትነግረኝ እንዴት ቲያትር ነው ሙቪ ነው ምንድን ነው ያልኩት። አይንሽ ሁለቱም መውጣት አለበት ብለዋል አልኳት አለች እህቷ። ስላት አረሳው ማለች እሁድ ቀን ነው። በስመ አብ ወልድ መንፈስ ቅዱስ። በእሁድ ቀን ክርስቲያን ነጭ ልብስ ለብሶ ቤተ ክርስቲያን በሚያስቀድስበት ሰዓት እኔ ሁለቱንም አይኔን በቢላዋ አውጥተው ጠረጴዛ ላይ ላስቀምጡት ነው? አውጭ። ኪዳነ ምሕረት አለች፣ ክርስቶስ አለ፣ አንድ መፍትሄ ይመጣልኛል ለእኔ አሁኑኑ አውጭኝ አለች። እና ዶክተሮች የሚጠብቁት ኦኬ ብላለች ተብሎ አይኗን ለማውጣት ነው። ሁለቱንም አይኗን አውጥተው እንደ እንቁላል ቁጭ ሊያደርጉላት ነው የፈለጉት። ኖ እምነት አለኝ አለችኝ አለች፣ ክርስቶስ አለ። ወዲያውኑ ትኬት ገዝተው በማግስቱ ጠዋት ወጥተው አዲስ አበባ ተመለሱ። በተመለሱ በስንተኛው ቀን ያው እኔም ደረስኩኝ፣ ይዣት ሄድኩኝ። እና እምነት ከሁሉ ያድናል፣ ሃይማኖት ከሁሉ ነገር ያድናል። አሁን እሷ እኔ ጋር መኖሯ እምነቷ ነው፣ ሃይማኖቷ ነው። ክርስቶስ አለች፣ ክርስቶስ ደረሰላት። እኔ አይደለሁም እሱ ነው የደረሰላት። አሁን ትንሽ ትንሽ ብርሃን ማየት ጀምራለች። አሁን ያው ተሰፍቷል አይኗ እንዳልኩሽ፣ ግን ብርሃን ሲሆን ብርሃን ነው። ዛሬ በጣም መስኮቱ አንጸባረቀብሽ ስትል ምን አልሽ ነው የምላት። ምንድን ያልሽው ነው? አንድ ነገር ይታየኛል። አሁን ባለፈው ጊዜ የሆነ በጋ ስለሆነ ቀይ ነገር ምናምን ለብሽኝ ብረ ምን ቢ ቀይ ነው እንዴ ለበሽው ስትለኝ ጩኸቴን የለቀኩት በቃ። እና አይደለም ቀይ ነገር ታየኛለች። ተስፋ አላት፣ ተስፋ አላት። ሰው የሚድነው በእምነቱ ነው። ሰው የሚድነው በፍቅር ነው፣ በተስፋ ነው። ተስፋዋ፣ እምነቷ፣ ፍቅሯ ሁሉ ነገር ውስጧ ነው ያለው። እንደምትድን ተስፋ አለኝ። የመጀመሪያውን ሕክምና ሰርጀሪ አድርጋለች። የሚቀጥለው ሰርጀሪ በጃንዋሪ ታደርጋለች። አንድ ጆሮዋ ቀልጦ ጠፍቷል። እሱንም ደግሞ እንሰራላታለን ብለዋል። አፍንጫዋ፣ ምኗ፣ ሁሉ ነገር ይሰራል። ዛሬ 90% ለውጥ አላት። 90% ከፊቷ ከሰውነቷ ይልቅ ጥንካሬዋ፣ እምነቷ ተመልሶላታል። እግዚአብሔር ይመስገን። እኛም እያየነው እሱንና እንግዲህ በቅርቡ ትዳር መስርተሻል፣ ተሞሽረሻል። እንግዲህ እንደው እዚህ መልስ መጥራት ነበረብን እኮ ነበረ እንዴ? አሁንም እኮ ሙሽሪት ነው። በጎጃም ለስንት ዓመት ነው ሙሽሪት የምትባዩ እኮ? ስለዚህ ሙሽሪት ነሻል በጎጃም። ለዛም ሚዜሽ ነበረች አደለ? አጸደ ሚዜ ነበረች። ስለ ሚዜነቱ በጣም እንመለስበታለን። ምክንያቱም በጣም በጣም የሚገርመኝ ታሪክና በጣም ብዙ ማስተላለፍ የምንችለው መልእክት አለ በሱ ላይም ራሱ ማለት ነው። ግን ከዛ ፊት ወደ ኋላ እንመለስና እንግዲህ ሙሽርነቱን ለመምጣት እንግዲህ መጀመሪያ ለጋብቻ ጥያቄ ያስፈልጋል አደለ? ፋሲካን እንደማትወጂው ትናገሪ ነበረ። መጀመሪያም ላይ እንግዲህ ቃለ መጠይቁ ላይ አንስተነዋል። ፋሲካን ማትወጅበት ምክንያት አለሽ። ያንን ፋሲካ ለመውደድሽንም ደግሞ ጮኛሽ ያውቃል ዣኒቭ አብሮሽ እየኖረ ያውቅ ነበርና ያንን ቀን ሁሌ በመጥፎ ከማስታወስ በደግ የምታስታውሽበትንም ቀን ለመተካት የሞከረበት ነገር አለ። ግን ፋሲካን ከመጥላትሽ ጀምሮ እስቲ አውሪለን ታሪኩን። አዎ ፋሲካ ለእኔ ጥሩ በዓል አይደለም። ከተም ማስታውሰው እናቴን ነው። ፋሲካን ወድጄው አላውቅም። ደግሞ ለእነሱ ለአውሮፓውያኖች ፋሲካ በጣም ትልቅ ነገር ነው። ብዙ የሚደሰቱት በተለይ እሱ ደግሞ ሲያድግም
ፈረንሳይ ሀገር አክብሮ በአክብሮት ነው ፋሲካን የሚጠብቁት እና ብዙ ጊዜ እሱ አብረን መኖር ከጀመርንበት ጀምሮ ስለ ፋሲካ በቃ ኢስተር ደረሰ እና ለኢስተር ምን እናድርግ የት እንሂድ ምናምን ሲል ስሜታችጠኝ ነው እኔ ቤት የመዋል ነው ፈልገው ምናምን ደስተኛ እንዳልሆንኩ ይገባው ነበር። እና አስቦ አስቦ ይሄንን መጥፎ ስሜቷን በምንድን ነው ልለውጠው የምችለው እያለ ያስብ ነበር። ለካስ እኔ አላቅም። እና የፋሲካ ቀን ጠዋት እኔ የጠዋት ሰው ነኝ፣ ስትመጭ የሚያየሽው ነው። በሌሊት ነው የምንነቃው ሁለታችንም። ነቅቶ ለካስ ሀሳብ አስቧል። እንዴ እንዴት በሌሊት ዛሬ የምልሽ፣ ሁሌም ብንነቃም በሌሊትም የዛሬው ደግሞ ለየት ያለ ነው ብዬ ስወርድ ቦታው ላይ የለም። ሁሌ አንድ ቦታ አለ ቁጭ ብለው በቃ ጋዜጣ የሚያነብበት ምንም ቢበት። ከዛ እንዲህ ዞር ብዬ ሳይ ውጭ በረንዳ ላይ ቁጭ ብሏል። ቆንጆ ሌሊት ነው፣ በቃ ወጋጋን ነገር ነው ግን ሊነጋ ምናምን እና ብርሃን ሳይ ምት ምንድን ነው ብዬ ስወጣ ውጭ ጠረጴዛ ላይ ነው ቁርስ ነገር አዘጋጅተው ይጠብቀኛል። እና ምንድን ነው ምናምን ብዬ ስመለከት ነይ እኔ ቁጭ በይ ቁርስ እንብላ አለኝ። ኦኬ የዛሬ ደግሞ ረቀቅ ያለ የተለየ ነገር ነው፣ እንዴት ነው በረንዳ ላይ ቁርስ የሚበላው ብዬ ቁጭ አልኩ። ከዛ በኋላ ድምፅ ሰማሁ። ምንድን ነው ብዬ ዞር ስል ሌላ እንደ እሱ ፈረንሳዊ ጓደኛ አለው፣ ሼፍ ነው እና ፓባላ የሚኖር እሱ ጋሪ ይዘው መጣ። እና ምንድን ነው ብዬ ዞር ስል የቁርስ እሱ የሚሰራው ክሯሳን የፈረንሳይ ቁርስ እና በሀገሬ ባህል ደግሞ የኢትዮጵያ ቡና ነገር አድርጉና ምንድን ሰው የኢትዮጵያ ቡና የፈረንሳይ ቁርስ አለኝ። ኦኬ ሳይ ሻምፓኝ አለ። እንዴ ፋይፍ ኤም እንዴት ነው ከጠዋቱ በአስራ አንድ ሰዓት እንትን የሚጠጣው ምንድን ነው ሻምፓኝ የሚጠጣው ስለው፣ አይ ውድ ዩ ሜሪድ ሚ አለኝ። እሺ አልኩኝ። እና ዛሬ እንዴት በፋሲካ ቀን ስለው መጀመ ወዲያው ይሻላል ሽም ትንሽ ተስፔ ሰጠሻል። ለመግደርደር ነው እ ብዙም እኮ መግደርደር ጥሩ አይደለም። አትፈልግም ብሎ ዞር ቢል ጉድ ይፈላል። እና እሽም አላልኩም ተውሎ ነው አልኩኝ ራሴን ለማዋደድ። ወዲያው እንዴ በሚገባ አልኩኝ። ተንበርክኮ በስነ ስርዓት ማለት ነው፣ ተንበርክኮ በስነ ስርዓት አግብኛለ። እሽ አልኩኝ። ከዛ በቃ ያንን የፋሲካ ስሜትሽን ለመቀየር ነው ነገር የፋሲካውን ስሜትን ለመቀየር በማሰብ ነው። እግዚአብሔር ይመስገን አሁን ፋሲካ ሲባል ያ እንጋባ ተብዬ የተጠየቅኩበት ቀን ነው ትዝ የሚለኝ እንጂ የእናቴ ሀዘን ብዙም ቦታ የለው። እና የሰርግ ዝግጅቱ ምን ይመስል ነበረ? እንግዲህ የሰርግ ዝግጅቱ ከዝግጅቱ ጀምሮ አንዳንድ ነገሮችን ሰማ ነበረ። በጣም ትልቅና ያማረ ዝግጅት ነበረ የሰርግ ዝግጅቱ ማለት ነው። ከዛም ደግሞ አጸደን አቤትሽ ነው የምትኖረው፣ የቅርብሽ ሰው ናት። ማንም ሰው እንግዲህ ሚዜው የሚያደርገው የቅርቡን ሰው ነው። እና እሷ አጠገቤ እያለች ብለሽ ለሚዜነት ጠየቅሻት። ስለ እሷ አጫዎችን አጸደን ሚዜ እንደማረጋት አልነገርኳትም ነበር፣ ሚስጥር ነበረ። ከዛ መጨረሻ ላይ አንድ ቀን ነው መንገር አለብሽ አሉ ጎረቤቶቼ፣ ጓደኞቼ ምናምን። ኦኬ አልኩን አጸደ አልኳት። በተለይ አንዲት ጓደኛዬ ሉዊሳ ማንፍሬዲ ትባላለች። በጣም በጣም ብዙ ጊዜ ከእሷ ጎን የቆመችልኝ ብዙ ነገሮችን የረዳቻት እሷ መንቢ መንገር አለብሽ አለችኝ አልኩኝና ኦኬ ብዬ አጸደ ሚዜ እኮ ትሆኛለሽ ስላት፣ አልገባትም። ምን ማለት ነው አለች። ሚዜ ሚዜ ሆነሽ ሚዜ ታውቂያለሽ ስላት፣ አዎ እኔ አለች። አዎ መንቢ ለሰርጉ የመጣ ሰው ደንግጦ እንዲጠፋ ትፈልጊያለሽ ነች? ለምን መልኬ እንደዚህ ሆኜ ተበልሻሽች እንዴት ነው ሚዜሽ መሆንች? ኖ እንደውም የአንቺ ከጎኔ መቆም ሰርጉን ሁሉ ያሳምረዋል። አንቺ ለእኔ ውብ ነሽ። እኔም አንቺን የማውቀው በጉብዝናሽ፣ በጥንካሬሽ፣ በእናትነትሽ፣ በኢትዮጵያዊነትሽ ነው። ሚዜ እንድትሆኝ እፈልጋለሁ። ሌላ ምክንያት ካለሽ ኦኬ አልኩት። አለቀሰች አለቀሰች። ኦኬ አለች። ከዛ ሚዲያ የአሜሪካን ቴሌቪዥን መጥቶ ስለ እሷ ታሪክ ሲሰራ ሚዜዋ ትሆናለች ብሎ ተናገረ። ትልቁ እንትን ኒውስ ደግሞ መንቢ ልታገባ ነው፣ አጸደ ደግሞ ሚዜዋ ልትሆን ነው ተብሎ በአሜሪካን ቴሌቪዥን ሲነገር ያ ህዝቡ ተቀባበለው። ምክንያቱም ታሪኳ የእሷም ተነግሮ ነበረ እና አንዲት ኢትዮጵያዊት በአሲድ ተጠቅታ አይኗ አይነ ስውር ሆና ፊቷ ሁሉ ተበለሻሽቷል፣ ግን በጎ አድራጊዋ ነበረ። አሁን ጊዜ ልታገባ ነው፣ ሚዜዋ ልትሆን ነው ተብሎ በቃ ሰውር ተቀባበለው። ሲቀባበለው ዲዛይነሮች ጋር ደረሰ ይሄ ወሬ። ከዛ በሰዎች እንትን እንዴት ነው ልብሷን እኛን እንትን ዲዛይን እናድርግ
ሲባል አንድ አይደለችም ሶስት ናቸው ኦኬ እኛ እናድርክ እሺ ዱላ ይሄ እንትማን አይነስ ወራ አይደለች ምትሄድበትን እሱም ደግሞ እኛ እናድርክ እቺ ልጅ ነገ አይኗ ሲከፈት ያንን ዱላ ብቻ ይሄ ኬኑ እሱም ብቻ ኦክሽን ማውጣ ህይወቷን መለወጥ ይችላልች እና ዲዛይን እናድርክ ሲሉ በደስታ ዲዛይን አደረጉ ቀሚሳቸው ዱላም ዲዛይን ተደረገ ስትገባ ከኔ ፊት በመድር ላይ የሚራመድ መልአክ ነበር የምትመስለው በውስጧ ያጥቃቱ እንደሌለባት ታይ ነበር ለሰርጌም ደሞ ተጋብዘው የመጡት ከያገሩ ከፈረንሳይም ከጣሊያንም ድሮ በሰቤት ሰራተኛነት ተቀጥረው የሰራባቸው የነበሩት አሰሪዎች ሁሉ መተው እነሱ ነበሩ የኔ ምስክር ፈራሚዎች የነበሩት እና የነመጡ የነበሩት በሙሉ በእንባን የተራጩት በደስታ እንባ ማለት ነው ያችን ልጅ የ28 ዓመት ልጅ ገና ህይወቷ ብዙ ደረጃ ላይ ይደርሳል ተብሎ የምትገመት በዛ ደረጃ ላይ ማዋል ለሷ ትልቅ ነገር ነው ምንም እንዳልጎደላት የሚያስረዳት ነገር ነውና አሁን ስቀንዳት አንቺ ኮይ ዲዛይነር ልብስ ኮኖ ልብሰሽ የወጣሽ ምናምን አታለሁኝ ተደሰተች ሰርግሽን ስናየው እጅግ እጅግ በጣም የሚያምር ሰርግ ነበር ልብሳችሁንም አሁን ቀነገርሽንም ዲዛይን ያደረገውም ድርጅት ወይም ዲዛይን አድራጊው በአለማችን እጅግ በዲዛይን እና በፋሽን የታወቀ ነው አይደል አዎ ዶልቼ ጋባና እሱ ነው ዲዛይን ያደረገው የዱላዋን እሱ ናቸው ያደረጉትና የሷን ታሪክ ያው እንደቀደም እንደነገርኩሽ በአሜሪካን ቴሌቪዥን ላይ ኢንተርቪው ስትደረግ ያየ ሰው ለነሱ ላከላቸው አይ እኛ ደግሞ ኮንትሪቢዩት ማድረግ አለብን ለሰርጉ ዋሉ ኦኬ አልኩ ልብሱን እነሱ ናቸው ዶልቼ ጋባና ነው ዲዛይን ያደረገው የሰርጉን እና የዱላዋንም ደግሞ እና ዶኔት ነው የተደረገው በነጻ ነው የተሰጣት ሁሉ ነገር የተደረገው መልካም ነገር ስትጀምሪ ተከታው ብዙ ነው የሚባለው ለዚህ ነው የውስጧ ደስታ የውስጧ ጥንካሬ የውስጧ ብርታት ፊቷ ላይ ያበራ ያጸደውበት እና ቁንጅና እንደው ሌላ ነው በጣም በተጨማሪ ባደጋው የተነሳ ጸጉርሽ አይበቅልም ተብላ ነበር ጸጉርሽ እንደ ወንዶቹ በራ ነው የምትሆኝ ብላት ነበር አመቷ ነው ኔጋ ጸጉሯ የኡነት ነው ወይ ብርሽ እስከመትነክ ድረስ ማማን ያስቸግራል ለሰርጉ ትልቋ ዘፋኝ እሷ ነበረች ከመጀመሪያ እስከመጨረሻ ድረስ ትዘፍን ነበር ትደንስ ነበር ፈረንጆች በሙሉ እያስነሱ ከነሱ ጋር አብራ ትደንስ ነበር ያለ መቀመጥ ነው ምሽቱን የጨረሰችው ያንን ደስታ በውስጧ መጨመሬ ያንን ቀን በመድረክ ላይ ወጣ ሁሉን ረስታ ስትደንስ ማየቴ ለኔ እስከ ዘላለም ድረስ በውስጤ ሊይዘው የምችለው ትልቅ ብሩህ የሆነ ደስታ ነው ብያለሁ።